ሰላም ሰላም ውድ የኢንተርቴይንመንት ቤተሰቦች እንዴት ናችሁ አላችሁልኝ ሁሉ ሰላም ሁሉ አማን እንግዲህ ዛሬ ደግሞ እንደተለመደው ነው የሚሰራው አዝናኝ ቪዲዮ ነው ዛሬ በተለመደው እንግዲህ በሚገርም ፕራንክ መጥቻለሁ እንግዲህ ከአንድ ከጓደኛዬ ጋር ነው ይሄን ፕራንክ የምንሰራው ፕራንኩ በጣም ያዝናናችኋል እስኪ መጀመሪያ ወደ ፕራንኩ ከመግባታችን በፊት ጓደኛዬ ላስተዋውቃችሁ ጓደኛችን I believe I can fly. ታስተዋውቃለች ራሷን ከሷ ጋር ነው ፕራንክ የምንሰራው ማንተበለሽ እንግዲህ ሽኔ አስተዋል ከሷ አይናፋር ስለሆነች ቢሆንም ግን እንትኑ ላይ ቪዲዮ ላይ አይናፋር አይደለችም ይኩት ባራለች እንግዲህ አሪፍ ፕራንከር ናት በደንብ ሰውን በማሳቀቅ ለበለ በማሳቀቅ ሆነ ጥያቄሽ ወጣይ በጣም ጎበዝናት እንግዲህ ከሷ ጋር ነው ዛሬ ፕራንክም ሰራው ከኛ ጋር አብራችሁ ቆዩ እስከ መጨረሻ ድረስ ይሄን ቪዲዮ ተወዱታላችሁ የማይቻችሁ ቡም ካንዲላና ተፈልጊ ነበር ከዚህ በፊትም በተደጋጋሚ አንተ ማናገር በጣም ፈልግ ነበር እና ግን እንዳትቀየመኝ ይሄን ወይም ደግሞ ሌላ መጥፎ ነገር እንዳታስብ ይሄንን ነገር ስልክ ብዙ ጊዜ አይካለው ግን ደግሞ ልነግርህ ወይም ደግሞ አላ ለአውራክ ሆነ ፈራ ነበር እና አሁን አጋጣሚ አንተ ነበር እየጠብኩኝ ነበር አጋጣሚ ሆኖ መጣ ደስ ብሎኛል ስለጠበቀ ደህና ነህ አሉ የሆነ ነገር ልጠይቅህ ነበር ማለት እኔ አንተ ማውራት ፈልግ ነበር በተደጋጋሚ ጊዜ ማለት ነው ግን ደግሞ አንዴት ልበል ምንም ነገር አልተመቻቸልኝ ሰዓት ምን ምንም ነገር ማለት ነው ስለዚህ ከትቆምላሽ ግን አትሰጠኝ ነው እሺ ግን ያው ሴት ነኝ ሴት ነኝ ስለሆነ ሼም ይዛለ አትደኛ ነህ ስንት ወን ነገር ለምን ነው ቃል ይወል
ምንም ማለት ምላሽክ ይሁን ማለት ነው ለጓደኛክም ሰፈር ላሉት ሰዎችም ሙድም ተታዝዝብን አፈልግም እኔ ሴትነቴን ክብሬን ምናምን ሳልል ነው እየጠየኩክ ያለውታል ትረዳኛል ከዛ ማስተራደርሽ ትቀር እኔ ሻብሰክናልኝ ለዚህ Prank, bagaimana? Kita